ከክርስቶስ ወስተን ሳይ 8 ማነው 3000 844 አመታት ነበሩ ሁለቱ ሲደምራቸው 5500 ዘመን የሚለውን የቃልኪዳን ጊዜ ሰጠና ከክርስቶስ ወስተን በኋላ በ1656 ዓመተ ምህረት ወይም በአጼ ፋሲል ቤተ መንግስት ዘመን በአጼ ፋሲል ዘመነ መንግስት በነበረበት ጊዜ መጽሐፈ ሄኖክ ከኖህ መቃብር ጋር ተቆፍሮ ወጥቷል። የዛን ጊዜ በ16ኛው ክፍለ ዘመን በኋላ አንድ ክፍለ ዘመን ማለት በ17ኛው ክፍለ ዘመን እቺ ቤተክርስቲያን ተሰራቸው ከ1730 እስከ 1733 ነው ብያቸዋለሁ። በዛን ጊዜ እዚህ ድረስ መጥቶ ነበር ያ መጽሐፈ ሄኖክ የምንላቸው መጽሐፍቶች። እሱ ብቻ አይደለም መጽሐፈ ሄኖክ፣ መጽሐፈ ባርኮስ እና መጽሐፈ ፈውስ የምንለው በንጉሥ ሰለሞን ጊዜ ከአክሱም ጽዮን የነበረ መጽሐፍ ነው። ትንሽ ነበረች፣ እዚህ ደብረ ጻይቅ ጽዮን የነበረችው ትንሽ ናት። ያ ግዙፉ ግን በጀርመኖች እጅ ተሰርቆ ወደ ጀርመን ሂዷል። ዛሬ ጀርመኖች በግዕዝ ቋንቋ ሁለተኛ ዲግሪ ደረጃ እስከ ማስተር ዲግሪ ድረስ ይሰጣሉ። እንዲሁም ደግሞ በሕክምና ደረጃ እነሱ የሚፎካከራቸው ሰው እስካሁን ድረስ ከሀገራት የለም። እና ምንድን ነው የሚገርማችሁ በቅርብ ጊዜ